አርባ ምንጭ ዩኒቨርሲቲ በአግሪካልቸር ሳይንስ 2010 ላይ ግራጁዌት አድርጌያለሁ። አኒማል ሳይንስ ዲፓርትመንት አሁን ላይ ትምህርት ጨርሼ መጥቼ ማዘር ይረዳለሁ ብዬ ኮብልስቶን ስራ ጀምሬ ነበረ። ኮብልስቶን ስራ ማንጠፍ ጀምሬ ተፈቀና እያልኩኝ የማምስ ቤት ጀመር ሆስፒታል ሲሄድ ዛሬ ላይ የወጣት ግዛቸው ምትኩ እንባ በደጋግ ኢትዮጵያውያን ርብርብ ታብሷል። ከነበረበት የኩላሊት ህመም ስቃይ በህክምና እርዳታ ጤንነቱ የተመለሰለትን ግዛቸውን መሰል ብዙዎች የሚቆጠሩ ኢትዮጵያውያን አሉ። የኩላሊት ህመም ምልክቶች መታየት የሚጀምረው የኩላሊት የመስራት አቅም እጅጉን ከተዳከመ በኋላ መሆኑ በቀላሉ በበሽታው ለመውደቅ እንደሚዳርግ ይነሳል። ምርመራ ሳረክ መጀመሪያ ላይ እኔ ድካም ነበር የሚሰማኝ። ድካም ማስመለስ ስሜት በጣም ተደጋጋሚ ይታይብኝ ነበር። በጣም ከዛኛ ቤት ላይ ጨጓራ ነበር ምናምን የጨጓራ ስሜት ነበር ብለን ምናምን። እኔም አንደኛ ትልቁ ምኞቴም ለልጆቼ መኖር ነው። ትልቁ ምኞቴ ትንንሽ ልጆች አሉኝ፣ እናት ያስፈልጋቸዋል፣ መኖር ፈልጋለሁ ለዛ እና በቃ እንግዲህ በዚህ ተስፋ ነው ያለሁት። ያው ከዛ በፊት እንደማንኛውም ሰው ሰራለሁ፣ ጣለሁ ኩላሊት በሽተኛ መሆኔን እስካውቀው ድረስ ማለት ነው። ያው ካወቅኩት በኋላ ግን ህይወትሽ ያው ይለወጣል። የኩላሊት ንቅለ ተከላ እስኪከናወን ድረስ የኩላሊት እጥበት እንዲያደርጉ በህክምና ባለሙያዎች ቢነገሩም እጥበቱን ለመከወን በሳምንት የሚያወጡት የገንዘብ መጠን ከአቅም በላይ መሆኑ ይነሳል። ለህክምናው አቅም በማጣታቸውም በባህላዊ መንገድና በእምነት ተቋማት ተሸሽገው የሚገኙ ዜጎች ወደ ህክምና ተቋማት ከሚመጡት እንደሚበልጥ መረጃዎች ያመላክታል። እኔ ዳሊስ ስጀምር ከፕራይቬት ቤት ነው የጀመርኩት፣ ከግል ቤት ነው የጀመርኩት። እጅግ በጣም ብዙ ንብረት ጨርሰን ብዙ የቤተሰብ ዜጋ ተሳትፎበት ጭምር ማለት ነው ህይወቴ ዛሬ ላይ እንዲገኝ የሆነው እና እጅግ በጣም ከባድ ነበረ። ከባድ ብዙ ሂደት ታልፎ ነው ዛሬ ላይ የተደረሰው። በሳምንት 3 ዳያሊሲስ ለማድረግ ከነ መድኃኒቱ ከነ ትራንስፖርቱ ከነ ምኑ በጣም በትንሹ 7000 ብር እስከ 10000 ብር ድረስ ይጠይቅ ነበረ። የዲያሊሲስ ህክምና በጣም አስቸጋሪ ነው። በተለይ እኛ የጀመርኩበት ጊዜ ላይ ደግሞ ህክምናው ራሱ በብዛት አይታወቅም ነበረ፣ ህመሙም ህክምናውም አይታወቅም ነበረ እና በጣም ጥቂት የሚባሉ የግል ሆስፒታሎች ነበሩ የነበሩት ህክምናውን የሚሰጡት። ያ ደግሞ ከፍሎ ለመታከም ትንሽ አስቸጋሪ ነበር የሚሆነው፣ ገንዘብ በጣም ይፈትን ነበረ። እንግዲህ አሁን እንደምታየው ሁሉ ሰው ኢትዮጵያ ላይ ያለው ሰው አሁንም ድረስ እንደሚቸገረው በዛም ወቅት በጣም ደግሞ ከባድ ነበረ ችግሩ ማለት ነው። የከፋ ነበር ደግሞ የሚሆነው ማለት ነው። አንደኛ ህክምና ቦታ ማግኘት ችግር ነበረ፣ ስታገኝ ደግሞ የሚከፈለው ክፍያ ደግሞ በጣም ሀይ ነበር እና እሱ በጣም ፈታኝ ጊዜ ነበረ። የኩላሊት ህመም ቀውስ ሳቢያ በቤተሰብ ማህበረሰብ ላይ የሚያጠላው ጥላ ቀላል የሚባል አይደለም። በህመሙ ሳቢያ ትዳር ፈርሷል፣ ቤተሰብም ተበትኗል። ታዲያ የችግሩን አሳሳቢነት የተረዳው መንግስት በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውና ለዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ መጀመሩ በኩላሊት ህመም ለሚሰቃዩ ዜጎች እፎይታን እንደሚሰጥ ይታመናል።